የሌላቸውን ሙያ አለን በማለት ራሳቸውን ብለውም ሌላውን የሚያታልሉ ግለሰቦች የኋላ ኋላ እውነቱ ሲወጣ የሚደርስባቸው የህሊና ጉዳት በቀላሉ የሚገመት አይደለም። ባልደረባችን ፍቃዱ በሬ ሰሞኑን ወደ አዳማ በሄደበት ጊዜ ያጋጠመው መሰለ ወንጀል ድርጊት ነው ተከታተሉ ዘንድ እነሆ ብለናል። የአዳማ ፖሊሶች ከካቲት ወር ጀምሮ ስራ በስቶባቸዋል። ሰላማዊ የሚባሉ የከተማዋ መንደሮች ኗሪም በራስ መተማመን ርቆት ፍርሃትና ስጋት ነክሶበታል። ምክንያቱ ደግሞ የካቲት 2 ቀን 2004 ዓ.ም ምረት ከምሽቱ 2 ሰዓት ገደማ በወረዳ 4 ቀበሌ 4 ባቶ አብዱራህማንና ባለቤታቸው ላይ የደረሰው ዱብዳ ወሬ ተዛምቶ ለጎረቤትና ዘመድ አዝማድ በመድረሱና በዚህ ሁኔታ እኛስ ምን ዋስትናለን የሚለው የስጋት መንፈስ በመፈጠሩ ነው። ስጋቱን ለማስወገድና ኗሪው በሰላም ወጥቶ እንዲገባ ፖሊስ ብርቱን ቅስቀሳ ያደረገ ቢሆንም ተጠርጣሪዎቹ ተገኝተው ለፈጸሙት የወንጀል ድርጊት ተገቢውን ቅጣት መቀበላቸውን እስኪያዩ ሁሉም ተረጋግቶና አፎይ ብሎ መቀመጥ አልሆነላቸውም ነበር ይላል ፖሊስ። ተጠርጣሪዎቹ ሳይያዙ ወራት አለፉ። በሌላኛው መንደር ወረዳ 1 ቀበሌ 8 የዘረፋ ወንጀል ተደገመ። ፖሊሶች ሩጫቸውን አፋጠኑ። ወንጀል ፈጻሚዎች የሚመጣጠን ፍጥነት ብቻ ሳይሆን ሮጦ ቀድሞ መገኘት እንዳለባቸው ራሳቸውን አሳምነው እናም እንደቀደመው ክትትል ወራት ሳይሆን በሶስት ሳምንታት ተጠርጣሪዎቹን በቁጥጥር ስር አዋሏቸው። ወንጀለኞቹ ደጋጋሚና ከጥፋታቸው የማይታረሙ ማረሚያ ገብተው በመረት ቢለቀቁም ሰላማዊ ኑሮ ለመኖር በጀ የማይሉ መሆናቸውን ፖሊስ በመርመራው እንዳረጋገጠ ነው የሚናገረው። እነዚህ 6 ሰዎች በከተማችን አርምዶ ነው የዘረፋ ወንጀል የሚፈጽሙ ናቸው ተብሎ ኢንፎርሜሽኑ ገፍቶ ነው የመጣው። ስለዚህ ሰዎቹ አንደኛ ብራኑ በቀለ ይባላል፣ መኮንን ከበደ፣ ወርቁ ይርጋ፣ አስናቀ ጎሽሜ፣ አለማየው አያኖ፣ ግርማ ፉፋ የሚባሉ ናቸው። እና እነኚህ ወንጀለኞች ካወቅን በኋላ ቀጣይ መመሰራት አለበት፣ እንዴት ኤቪደንስ ማግኘት አለብን የሚለው ነገር ነው የተሄደበት። በወንጀሉ ተጎጂ የሆኑ ቤተሰቦች ሰዎቹን ብናያቸው እናቃቸዋለን የሚል ነው። አንዱ ክላሽ የያዘ ነው፣ አንዱ ታጣፊ ትንሽ ፒፒሻ መሳሪያ የያዘ ነው። ጭንብል አጥልቀዋል። ጭንብሉን ልክ ቤቱን መስበር ሲጀምሩ ጭንብሉን አውልቀዋል እና በትክክል እናቃቸዋለን አሉ። ስለዚህ ይሄን ያህል አካባቢ በወንጀሉ ተጠቂዎች ይህንን ካሉ የአካባቢ ሰዎችን ብናያቸው እናውቃቸዋለን የሚሉ 2 ሰዎች ያገኘን፣ ይህን አጠናክረን ቀጥታ ሰዎቹን ወደ መያዝ በፍርድ ቤት ትእዛዝ ወደ መያዝ ነው። የተለያየ ቦታ ነው የሚገቡት። ለወንጀል ምቹና የመሸሸጋ የሆነ ቦታ ተከራይተው ነው የሚኖሩት። ሁሉም ተከራይ ናቸው። ሁሉም ከዚህ ቀደም 20 ዓመት፣ 8 ዓመት፣ 5 ዓመት እንደዚህ የታሰሩና ሪከርዳቸውን ማሰባስበን በእጃችን ያለ ነው። እነኚህ ሰዎች ለመያዝ ችለናል። የመጀመሪያው ዘረፋ የተፈጸመባቸው ተበዳዮች በወቅቱ የነበረውን ሁኔታ ምን እንደሚመስል ያስታውሱታል። እኔ ቁጭ ባልኩበት ባለቤቴ፣ ልጆቼ ሁሉ፣ አንድ ልጄ ብቻ ነው ውጭ ያለው። እሱ መስጊድ ለመሰግዶ ሲመለስ እሱም በመከተል ነው የገቡት ቤቱን። ልክ ሲገቡ ደግሞ ቤቴ ላይ ገብቶ ቁጭ ባልኩበት ነው መሳሪያ አፈሙዝ ይዞብኝ፣ አቶ ብርሃኑ የሚባል ነው ስሙን እንኳን እዚሁ ነው ያገኘሁት፣ እሱን አውቀዋለሁ በአካል። እንደገና መኮንን የሚባል አለ፣ ሽጉጥ ይዟል እሱ። ግርማ የሚባል ደግሞ በዛው አለ፣ እሱ በጨርቅ አይኔና አፌን አስሮኝ ባለቤቴን ይዟት ልጄን፣ ትንሹ ልጅ አሁን ልጅ 2 ዓመት ልጅ በእርግጫ እንትኑ ግንባሩን በመምታት ብዙ ነገር ነው እንትን ያደረጉኝ። ከዛ እንግዲህ በፖሊስ ኃይልና በህዝብ በቅንጅት እስከ ዛሬ የታገሉልኝንም በጣም ነው የሚያመሰግነው። ለወደፊትም እንዲህ አይነት ድርጊት በጣም በኃይለኛ እንትን እንዲያደርጉልኝ በጣም በጣም ትልቅ ምስጋና አቀርባለሁ። ባለቤቴን እዛው አፉን አስሩት፣ እኔን ያዙኝ፣ አንዱ ከኋላይ፣ አንዱ ከፊቴ፣ አንዱ በጥፊ ይመታኛል፣ አንዱ በሽጉጥ ያስፈራራኛል። ተናገሪ፣ የካዝና ቁልፍ አንቺ ጋር አለ እንዴ? አምጭ ቁልፉን እያለ ሽጉጥም አለሽ፣ አምጭ ሽጉጥና ካዝና ቁልፍ እያሉ ቤት ውስጥ በቃ በጥፊ ይወሉ። የኔም ወርቅ አለ፣ የጓደኛ አጠገቤ አለ። አንድ ለወርቁ ራሱ 500 ግራም ይሆናል እና 28 ሺህ ብር ከቦርሳዬ ውስጥ